አቤት አቤት፣ እንኳን ደስ ያላችሁ። ዛሬ እንግዲህ ኢትዮጵያ መላ ኢትዮጵያውያን የኮራንበት ቀን ነው። ለመጀመሪያ ጊዜ በታሪካችን መሪያችን ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 ዓመተ ምህረት የሰላም የኖቤል ተሸላሚ ሆነዋል። እንኳን ደስ አላችሁ። እንኳን አብሮ ደስ አለን። ተስፋ የሚያስቆርጡ ነገሮች በየሰከንዱ የሚታዩበት በየለቱ በሚያስደም ሁኔታ የተሰፋው የሚተረተርበት ሀገር ውስጥ ብንሆንም ተስፋ አንቆርጥም። የመላ ኢትዮጵያዊ ኩራት የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ለኢትዮጵያ አቆጣጠር 6 ሰዓት ላይ የታወጀው ዜና መላ ኢትዮጵያውያንን ያኮራ ያስደሰተ እንደዚሁም ለጠቅላይ ሚኒስትራችን ደግሞ እየሰሩ ያሉት ነገር ትክክል እንደሆነ የሚያሳይ ሽልማት አግኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያው ኢትዮጵያዊ በመሆን የሰላም የኖቤል ተሸላሚ ሆነዋል። ስራዎቻችንን ለማየት በመንገድ ላይ እንቆማለን እንጂ የጀመርነውን ሳንጨርስ ከመንገድ አንቆምም። ከዚህ በፊት በ1938 ዓመተ ምህረት ንጉስ ኃይለ ሥላሴ ከስድስት ንጉሶች ጋር ታይተው ነበረ። ነገር ግን አላሸነፉም። ስለዚህ የመጀመሪያው ኢትዮጵያዊ መሪያችን የኖቤል ተሸላሚ የሆኑት ዶክተር አብይ አህመድ መሆናቸው ታውቋል ማለት ነው። ይህ ትልቅ ታሪክ ነው ለጠቅላይ ሚኒስትሩ እንደዚሁም ለሀገራችን። ካለፈው እንማራለን፣ ዛሬ ላይ እንሰራለን፣ ለነገ እናቅዳለን። በዚህ ሂደት ውስጥ ዛሬ ከኛ ጋር ሆናችሁ ኢትዮጵያን ለማበልጸግ በገንዘብ፣ በእውቀት፣ በጸሎት፣ በሁሉም መስክ የምታግዙ ኢትዮጵያውያን በስራ የማናሳፍራችሁ መሆኑንና ከምትሰጡን ገንዘብ አንዱን ብር እንኳን የማንሰርቅባችሁ መሆኑን ላረጋግጥላችሁ እፈልጋለሁ። ጠቅላይ ሚኒስትር አብይ አህመድ የሰላም የኖቤል ተሸላሚ በመሆናቸው ምንድነው የሚያገኙት የሚሉትን ከገንዘብ አንጻር ራሱ ካየ ነው ለእስከ 900,000 ዶላር ድረስ ያገኛሉ። እንደዚሁም ዓለም አቀፍ የሆኑ ሚዲያዎች እንግዲህ እንደሰማነው ከሆነ ከትላንት ወዲያ ጀምሮ ዜናው በስፋት እየተነገረ ስለነበረ ትልልቅ የዓለም ሚዲያዎች አዲስ አበባ ኮረስፖንደንታቸውን ወይ ደግሞ ወኪሎቻቸውን ጋዜጠኞቻቸውን ልከው እሳቸው ካሸነፉ ለመዘገብ እየተዘጋጁ እንደነበረ ሰምተናል። የኢትዮጵያ እናቶችና አባቶች ባለፈው አንድ ዓመት በየጓዳችሁ ስታለቅሱ ስትጸልዩ የነበራችሁ ነገር ግን በምትሰሙት አዳዲስ ዜና ጸሎታችሁ ያልተሰማ ይመስላችሁ ወላጆች ካላችሁ ተሳስታችኋል። ጸሎታችሁ ተሰምቷል። በሚያስደንቅ ሁኔታ የጀመርነው የጨረስነው በእኛ ብርታት ብቻ ሳይሆን በእናንተ ጸሎትም ነውና እንዳታቋርጡት አደራ ልላችሁ ፈልጋለሁ። እችን 2-3 ቀን እንግዲህ አብዛኛው ኢትዮጵያዊ እሳቸው እንዲያሸንፉ በጣም ይደግፍ ነበረ። እርግጥ ነው በጣም ብዙ መልካም ነገር እንዳለ ሁሉ እንደዛውም ብዙ አስቸጋሪ ጊዜ አልፈዋል። ፍጹም ሰው አይደሉም፣ ብዙ ስህተቶችም ሰርተዋል። ነገር ግን የአገር ሰው ስለሆኑ ኢትዮጵያዊ ስለሆኑ ሌላ ሰው ቢያሸንፍ የውስጥ ችግራችን የውስጣችን ነው። ለውጭው ግን ኢትዮጵያዊ እስከሆኑ ድረስ ማንም ቢሆኑ ቢያሸንፉ ለሀገራችን ትልቅ ጥቅም ስላለው በተለይ ደግሞ ለአፍሪካም ትልቅ ጥቅም ስላለው እሳቸው እንዲያሸንፉ ስንጸልይ ነበረ። ጸሎታችን ተሳክቷል። በብዙ አሳዛኝ ዜና ልባችሁ የሚሰበር ኢትዮጵያውያን፣ ዛሬ ብቻ ሳይሆን ጥንትም ሁል ጊዜ ኢትዮጵያ የሚያሳዝን ታሪክ ሳይገጥማት ቀርቶ ሳይሆን ቆራጥ ልጆቿ ከሐዘን በላይ ሆነው አሻግረዋት ስለሆነ ዛሬም የነዚያ ጀግኖች አባቶች ልጆች ስላሉ ኢትዮጵያ በፌስቡክ ከምናቃት በላይ መሆኗን አስባችሁ ለብልጽግናዋ በጋራ እንድንረባረብ መጪው ዘመን ብሩህ እንዲሆን ምርጫችን ዲሞክራሲያዊ እንዲሆን ሀገራችን ሰላም እንዲሆን ፍቅር ጥላቻ እንዲያሸንፍ ሁላችሁም በአንድ ልብ በኢትዮጵያዊነት መንፈስ በጋራ እንድትቆሙ በታላቅ ትህትና ልጠይቃችሁ ፈልጋለሁ።
ጠቅላይ ሚኒስትር ወጣቱ ጠቅላይ ሚኒስትራችን የሀገራችን ተስፋ ዶክተር አብይ አህመድ ኖቤል ተሸልመዋል ማለት ነው። እንኳን ደስ አሉት እንላለን። እንደ ሚዲያም እንደ ግለሰብም እንኳን ለዚህ ታላቅ ቀን አደረሱት እንላለን። በርቱ ነው የምንለው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ ሽልማት እንዲበቁ ካደረጓቸው ከሰሯቸው ስራዎች በዋነኝነት የሚገለጹት ኢትዮጵያና ኤርትራ ከ20 አመት በላይ የተዋጋቸው በራቸውን ዘግተው በመጡ በወራቶች ውስጥ ባፋጠኝ ይህን ነገር ሰብረው ሁለቱ ሀገሮች እንዲታረቁ ስላደረጉ፣ ሌላውና ታላቁ ደግሞ ያደረጉት ነገር ሱዳን ላይ ያደረጉት ነገር ሱዳን ላይ አልበሽር በጉልበት ከስልጣን ከወረዱ በኋላ የወታደር አስተዳደር ይዞት ቆይቶ ነበር። በወታደሩና በሲቪሉ መሃል ባሉ ፖለቲከኞች ያደረጉት ታላቅ የሆነ ጥበብ የተሞላበት ማስታረቅ። ዛሬ ሱዳን የመጀመሪያውን የሴት ውጭ ጉዳይ ሚኒስተር እንድታገኝ፣ የመጀመሪያዋን የሴት ከፍተኛ ዳኛ እንድታገኝ፣ የሀገሪቱ ከፍተኛ ዳኛ እንድትሆን ያደረጉ። እኔ እንደውም እንደሰማሁት ከሆነ ሱዳን ውስጥ እንደ ታላቅ እንደ ማንዴላ እንደሚታዩ ሰምቻለሁ። ያው እንደምታውቁት ነው፣ ንጉስ በሀገሩ አይከበርም። ጠቅላይ ሚኒስትሩ ግን ዓለም አክብሯቸዋል። እንኳን ደስ ያለን። እሳቸውን ለምትወዱ ለምታደንቁ፣ በእሳቸው ተስፋ ያልቆረጣችሁ እንሆ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያው ኢትዮጵያ ወደ ኢትዮጵያ የመጣውን የኖቤል ፕራይዝ አሸንፈዋል ማለት ነው። ከዚህ ጋር ተያይዞ እንግዲህ የተለያዩ ነገሮች ይሰጣሉ። የመጀመሪያው ነገር እንግዲህ $900,000 አካባቢ ይሰጣል፣ የሽልማት ገንዘብ ነው። ከዛ ደግሞ ከምንም በላይ ደግሞ ለሀገራችን መልካም ገጽታ፣ ለሳቸው ደግሞ ትልቅ የሆነ ታሪክ ስለሆነ ታላቁን ቤተ መንግስት በአጠገቡ ስናልፍ እንኳን ፌዴራል የሚገላምጠን፣ በአጠገቡ ስናልፍ እንኳን አጥሩን ስንመለከት እንዴት ተደርገን እንደ ውሻ ስንባረር እንደነበረ፣ አጥሩን እንኳ ፎቶ ማንሳት የማንችልበት ለ135 ዓመት እንደ እስር ቤት እንደ የማይነካ ነገር ማስፈራሪያ ሆኖ የአዲስ አበባ ቁንጮ ላይ ቁጭ ብሎ የአዲስ አበባ ተራራ ላይ ቁጭ ብሎ ወለል ተደርጎ ተከፍቶልን ትላንትና ተመርቋል። ይህ አንድነት ፓርክ እንዳያችሁት እንዳማረበት 5 ቢሊዮን ብር ወጥቶበት ተመርቋል። ትላንትና የእሳቸው ድል ነበረ። ዛሬም እንግዲህ እግዚአብሔር ቁጥሮ ድላቸው በኖቤል አሸናፊነት ደግሞ ጠንክሯል። እንግዲህ ጠቅላይ ሚኒስትሩ ይህንን ድንቅ የሆነ ሽልማት አግኝተዋል። ከእሳቸው ጋር እጩ የነበረችው ወጣቷ ኢንቫይሮንመንታሊስት ታዳጊዋ ኢንቫይሮንመንታሊስት 16 ዓመቷ ስዊድሽዋ ግሬታ ተንበርግ እሷ ስትጠበቅ ነበር። ነገር ግን አላሸነፈችም። ሽልማቱ ወደ አፍሪካ መጥቷል ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ቅርብ ሰዓት ውስጥ እንግዲህ ንግግር ያደርጋሉ ተብሎ እየተጠበቀ ነው። እኔ ከምላችሁ በላይ በጣም ደስተኛ ነኝ። እሳቸው ፍጹም አይደሉም፣ ብዙ ስህተቶች ሊኖሩ ይችላሉ። ነገር ግን የአገሬ ሰው በዚህ አጭር ጊዜ ውስጥ 2 ዓመት ባልሞላ ጊዜ ውስጥ የዚህን አይነት ሽልማት ማግኘታቸው ለእኔ በጣም ድንቅ ነው። በተለይ ደግሞ ትላንትና የተመረቀው በ5 ቢሊዮን ብር የወጣበት የዩኒቲ ፓርክ የአንድነት ፓርካችንን ደግሞ ስመለከት፣ ያደረጉትን ንግግር ስመለከት እጅግ ተደስቻለሁ። እናቀዋለን ምን ያህል ይፈራ እንደነበር ያ ግቢ። ዛሬ ግን እኔ በ200 ብር ገብቼ ማየት የምችልበት እድል ስለተመቻችልኝ አስቀያሚውንም መልካሙንም ታሪኬን እንዳቅ ስለተደረግኩኝ፣ ይሄ ደግሞ ዋነኛው ለዚህ ጉዳይ ዋነኛው ጠንሳሽ ደግሞ የሆኑት ጠቅላይ ሚኒስትሩ ስለሆኑ እጅግ አድርጌ ያከብራችኋለሁ። ማንኛውም መሪ ይሳሳታል። ነገር ግን እሳቸው ከስህተታቸው የሚሰሩት መልካም ነገር ስለሚበልጥ በኢትዮጵያ ታሪክ ውስጥ ደማቅ የሆነ ታሪክ እየጻፉ ይገኛሉ። ለሚቀጥሉት 10 ዓመታት ከዛም በላይ እንግዲህ ጠቅላይ ሚኒስትሩ አገራችንን ካስተዳደሩ በዚች 2 ዓመት የመጣችውን ለውጥ አይተን በሚቀጥሉት ደግሞ 10 ዓመት 5 ዓመታት ደግሞ ምን ይዘው እንደሚመጡ መተንበይ አይከብደንም። ስለዚህ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ስም እናመሰግናለን። በዚሁ ተያይዞ የኤርትራውን መሪም እንደዚሁ ኢሳያስ አፈወርቄን ላሳዩት ፈቃደኝነት፣ የኢትዮጵያና የኤርትራ ሕዝብ እንዲታረቅ ላሳዩት ፈቃደኝነትም ምስጋና ይገባቸዋል። እንደዚሁም የሱዳን ሕዝብ ጠቅላይ ሚኒስትር ዶክተር አብይን መርጦ እሳቸው ያስታርቁ በማለታቸው እሳቸውን ጋብዞ እሳቸውን አምኖ ለሰጣቸው እድል በጣም ነው የምናመሰግነው የሱዳን ሕዝብ።
ሁሉ ግዜም የሱዳን ህዝብ እንወዳለን አሁን ያገኙት ነገር ከፖለቲካ በላይ ስለሆነ የሀገር ኩራት ስለሆነ የተናደዳችሁ ካላችሁ እንግዲህ ዞር ብላችሁ እንድታስቡበት ነው ምንናገረው ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ደስ አለህን ምንለው እናመሰግናለን በጣም ደስ ብሎኛል ውድ የአዲስ አበባ ተከታታዮች እናንተስ ምን ተሰማችሁ ሼር ሰብስክራይብ ላይክ አድርጉን ኮሜንት ማድርጉልን ስለተሰማችሁ ነገር ይገባችኋል አይገባችሁም የሚለውንም ነገር ንገሩን በድጋሚ እንኳን ለዚህ ደስ የምትል ቀን አደረሰንላለሁ በያላችሁበት ጤና ይስጥልኝ መልካም ቀን ይሁን አመሰግናለሁ ቻው